ዛሬ እዚህ የምናደርገው ዌቢናር የኢትዮጵያ የጥቃት ጥበቃ ማዕከልን ክብረ በዓል ለማክበር ነው። ኦጉ ቺክድዌ ይባላሉ። የአርኤስኤች ዓለም አቀፍ የጥቃት ጥበቃ አማካሪ ነኝ። የኢትዮጵያ የጥቃት ጥበቃ ማዕከል አራተኛው ማዕከል ነው። ለሶስት ዓመታት ይህ ማዕከል በስራ ላይ ቆይቷል እና ሶስት ዓመት በስራ ላይ ከቆየ በኋላ አሁን የሚዘጋበት እና ያለፈውን ጊዜ ዞር ብለን የምናይበት ጊዜ ላይ ደርሰናል። ሶስት ንግግር የሚያደርጉ እንግዶች አሉን። የመጀመሪያው ንግግር የሚያደርጉት እንግዳችን ሶስና ለማ ናቸው። ሶስና ከ20 ዓመት በላይ በኢትዮጵያ ውስጥ በልማት ዘርፍ ሲሰራ ቆይቷል። በአቅም ግንባታ የሲቪል ማህበረሰብ ድርጅቶችን አቅም በመገንባት በጣም ብዙ ልምድ ያላቸው ባለሙያ ናቸው። በፕሮግራም ስራ አመራር፣ በስርዓተ ጾታ ዙሪያ በጣም ብዙ ልምድ ያላቸው ባለሙያ ናቸው። በአፍሪካ የጥቃት ጥበቃ ማዕከል ተወካይም ናቸው። ሁለተኛው ንግግር የሚያደርጉት ሰው አሌክስ ክላርክ ይባላሉ። አሌክስ ከፍተኛ የቴክኒክ ባለሙያ ናቸው። በኤስዲ ዳይሬክት በጾታ እኩልነት እና በማህበራዊ አካታችነት ላይ ልዩ ባለሙያ ናቸው። ከ2020 በአውሮፓውያን አቆጣጠር ጀምሮ በአርኤስኤች ውስጥ በአርኤስኤች በትምህርት ኮርስ ውስጥ ደህንነቱ አስተማማኝ የሆነ የትምህርት አሰጣጥ ላይ ሰርተዋል። ዴቨሎፕመንት ኢኮኖሚክስ የማስተር ዲግሪ ያላቸው ሶስተኛው ንግግር የሚያደርጉልን ሰው በዮሃኒተር ኢንተርናሽናል አሲስታንስ የዓለም አቀፍ ድጋፍ ኃላፊ ናቸው እና የኢትዮጵያ ብሔራዊ የባለሙያዎች ቦርድም አባል ናቸው። እና አቶ ሚካኤል ደግሞ ንግግር የሚያደርጉት በቀጣይ ስለሚሰሩ ስራዎች ይሆናል። የላግኖ ቢላ ከመጀመራችን በፊት የተወሰኑ መሰረታዊ ደንቦች እናስቀምጣለን እና አንደኛው ሁላችሁም ቪዲዮችሁን እንድታጠፉልን እንጠይቃለን። ጥራት እንዲኖረው ማለት ነው። ውይይታችን ድምፅ ጥራት እንዲኖረው በዌቢናሩ ላይ በቀጥታ ያልተሳተፋችሁ ሰዎች ስማችሁ የተሳተፋችሁ የሚታይ አይሆንም። ዌቢናሩ በአማርኛም በእንግሊዝኛም መከታተል ይቻላል። የምትፈልጉትን ቋንቋ ስክሪኑ ላይ ከታች መምረጥ ትችላላችሁ። በተጨማሪም ክሎዝ ካፕሽን በእንግሊዝኛ ቋንቋ ማግኘት ይቻላል። ከኮንትሮል ፓነሉ ላይ መምረጥ ይቻላል። ይሄንን ስማችሁን እና የመጣችሁበትን ድርጅት ማሳወቅ ከፈለጋችሁ ቻት ቦክሱ ላይ መጻፍ ይቻላል። ማንኛውም አይነት የቴክኖሎጂ ችግር ከገጠማችሁ የድጋፍ የቴክኒክ ሰራተኞች አሉ። ለእነሱ ጥያቄ ማቅረብ ይቻላል። ድጋፍ ማግኘት ይቻላል። በማንኛውም ሰዓት ዌቢናር ባላችሁበት ሰዓት የስክሪናችሁ ታች ላይ ጥያቄና መልስ ማቅረቢያ አለ። ከታች ካያችሁ ስክሪኑ ላይ በመጠቀም ጥያቄዎችን ማቅረብ ትችላላችሁ። ጥያቄዎችን ማቅረብና መልሶችን መመለስ ትችላላችሁ።
ዌቢናሩ መጨረሻ ላይ ዛሬ ያደረግነው ዌቢናር ላይ አስተያየታችንን እንድትሰጡ ስክሪኑ ላይ ጥሪ እናስተላልፋለን እና በዛ ሰዓት አስተያየታችሁን እንድትሰጡ እንጠይቃለን። አሁን ወደ ሶስት እና አስተላልፋለሁ ማለት ነው። ሚውት ተደርግ ነበር ይቀር ባለፉት ሶስት አመታት ውስጥ የሰራናቸው ስራዎች ሁሉ ለመጥቀስ አንችልም፣ ግን አንዳንድ ዋና ዋና የምንላቸውን ስራዎች እዚህ ጋር እናቀርባለን። ባለፉት ሶስት አመታት ውስጥ የሰራናቸው የኢትዮጵያ የጥቃት ጥበቃ ማዕከል ማንኛውም አይነት ሰብ ከመጀመሩ በፊት በሀገር ደረጃ ግምገማ አከናውነን ነበር እና ይህ ግምገማ በሀገር አቀፍ ደረጃ ከጥቃት ጥበቃ ጋር በተያያዘ ያሉ ማቴሪያሎችን፣ መረጃዎችን ሰብስበናል። በጣም ብዙ የተለያዩ ዓለም አቀፍ ስምምነቶችን ተመልክተናል። ግን በጾታዊ ጥቃት ዙሪያ እና በህፃናትና ሴቶች ላይ በሚፈጸም ጥቃት ዙሪያ ራሱን የቻለ ህግ አልነበረም። የአሰሪና ሰራተኛ ህጉን በምንመለከትበት ወቅት እስከ ቅርብ ጊዜ ድረስ ጾታዊ ጥቃት በህግ ደረጃው እውቅና ያገኘ ጉዳይ አልነበረም። በተጨማሪም ከጥቃት ጥበቃ ጋር በተያያዘ ቅድሚያ የሚሰጣቸው ጉዳዮችንም ለይተን ለማስቀመጥ ሞክረናል። ከዛም በተጨማሪ የተለያዩ ጥምረቶችን፣ እንቅስቃሴዎችን ከጥቃት ጥበቃ ጋር በተያያዘ ለይተን አስቀምጠናል። እና በጥቃት ጥበቃ ዙሪያ ለሲቪል ማህበረሰብ ድርጅቶች የተለየ ድጋፍ እያደረገ የነበረ ተቋም አልነበረም። ሲኤስኤስፒ የሚባል ፕሮግራም ነበረ። በሰዓቱ ወደ 130 አካባቢ የሲቪል ማህበረሰብ ድርጅቶች ድጋፍ እየሰጠ ነበር። ከዛ ውጭ ግን ብዙም የሲቪል ማህበረሰብ ድርጅቶች የሚያገኙት ድጋፍ አልነበረም። በዚህ ጉዳይ ዙሪያ መረጃ መሰብሰብን በምንመለከትበት ወቅት በአብዛኛው መረጃ የሰበሰብነው ቁልፍ መረጃ ሰጪ ከሚባሉ የተወሰኑ ሰዎች ጋር ቃለ መጠይቆችን በማድረግ ነው። ምክንያቱም ኮቪድ በመኖሩ የተነሳ የቡድን ውይይቶችን ለማድረግ አልቻልንም ነበር እና በዚህ መልኩ የሰበሰብነው መረጃ ስራ እቅዳችንን ለማዘጋጀት እንደ ግብዓት ተጠቅመነዋል። ወደሚቀጥለው ስላይድ ስንሄድ በመቀጠል ማዕከሉ ስራ ሲጀምር ብሔራዊ የባለሙያ ቦርድ አቋቁመናል። ይህ ቦርድ ግንዛቤ ለመፍጠር አግዞናል እና 8 ሰዎችን የያዘ ቦርድ ነው። ከተለያዩ ዘርፎች የመጡ ሰዎች ናቸው። እነዚህ ሰዎች ከመንግስት፣ ከጥቃት ተጎጂ ድርጅቶች፣ የአካል ጉዳት ካለባቸው ሰዎች ድርጅቶች፣ ከዓለም አቀፍ ድርጅቶች፣ ከሲቪል ማህበረሰብ ድርጅቶች የመጡ አባላትን የያዘ ነው እና በፕሮግራሙ ስትራቴጂ ዙሪያ ምክር ለማግኘት ሞክረናል ከነሱ። በተጨማሪም ባለድርሻ አካላትን በማሳተፍ ዙሪያ ከነሱ ምክር ለማግኘት ችለናል።
የኢንተርኔት ማዕከላችን በአውሮፓውያን አቆጣጠር በጁን 2020 ዓ.ም ነው ስራ የጀመረው እና ከአማርኛ ከእንግሊዝኛ በተጨማሪ በአማርኛ በኦሮምኛ እና በሶስት የሀገር ውስጥ ቋንቋዎች በአጠቃላይ ተዘጋጅቶ ቀርቧል እና የተለያዩ ውይይቶችን በማድረግ ነው እነዚህ ቋንቋዎች የተመረጡት እና ይህን የኢትዮጵያ የጥቃት ጥበቃ ማዕከል አቀራረብ የሙከራ ትግበራ አደረግን ማለት ነው። ይህን በተመለከተ አሌክስ የተወሰነ መረጃ እንድትሰጠን እጋብዛለሁ። እና ይህ የኢንተርኔት ማዕከል መረጃ ለመስጠትና ለመቀየር በዓለም አቀፍ የጥቃት ጥበቃ ማዕከል እንዲሁም በኢትዮጵያ የጥቃት ጥበቃ ማዕከል ዙሪያ መረጃ ለመስጠት የተጠቀምንበት ነው። የኢትዮጵያ ሀብ ከ13,000 በላይ ተጠቃሚዎች አሉት። ወደ ገጹ በመምጣት የተለያዩ መረጃዎችን የተለያዩ ድጋፎችን የሚያገኙ ተጠቃሚዎች ማለት ናቸው። እነዚህ ከነዚህ ውስጥ 25%ዎቹ አንድ ብቻ ለመጀመሪያ ጊዜ የሚጠቀሙ ሳይሆን ለሶስት ተመላልሰው የተጠቀሙ ተጠቃሚዎች ናቸውና ድረገጹ ላይ የሚገኙ መረጃዎችን በመጠምዳልት የተጠቀሙ ናቸው ማለት ነውና ማዕከሉ ብዙ መረጃ እየሰጠ እንደሆነ የጠቆመን ነው ማለት ነው። እና የኢንተርኔት መማሪያ መገልገያዎች የተለያዩ ነገሮችን የያዘ ነው። ሶስና መከታተል ቻለሽ ወደሚቀጥለው ስላይድ እንሄዳለን። ከመጀመሪያ በአገር አቀፍ ደረጃ ካደረግነው ግምገማ ጀምሮ ኮቪድ ተግዳሮት ፈጥሮብን ነበረ። ምክንያቱም ነገር ግን የሲቪል ማህበረሰብ ድርጅቶች እንዲሁም የተለያዩ አካላት ኢንተርኔት ላይ ያለውን ማዕከል መጠቀማቸው ኮቪድ ቢኖርም ስራችንን በተወሰነ መልኩ አቅልሎታል እና በኢንተርኔት ዙሪያ የተወሰነ ውይይት ለማድረግ ሞክረናል። እና የኢንተርኔት መማሪያ ሞጁላችን በኢንተርኔት ላይም በኢንተርኔት ውጪም የሚያገለግል ነው። እና ሞጁሉ በአማርኛ እንዲሁም በእንግሊዝኛ የቀረበ ነበር። በተለይ የግል ስልጠና የሰጠነው በኢንተርኔት ነበር ለመጀመሪያ ጊዜ፣ ወይም የሜንተሪንግ የሰጠነው በኢንተርኔት አማካኝነት ነበር። የተለያዩ ባለድርሻ አካላትን አሳትፈን ነበር በአገር አቀፍ ደረጃ ከናወነው ግምገማ ውስጥ። እና አብረውን ሊሰሩ የሚችሉ የተለያዩ አካላትን ለይተን አስቀምጠናል። እና ቁልፍ የሚባሉ ባለድርሻ አካላትን ለይተን አስቀምጠናል። ለምሳሌ የወሲባዊ ብዝበዛ ጥበቃ ጥምረትን ለይተን አስቀምጠናል። ዓለም አቀፍ ድርጅቶችም የዚህ ጥምረት አባል ብዙ ዓለም አቀፍ ድርጅቶች አሉ፣ እነሱን ለይተን አስቀምጠናል። እና እንዲሁም በተጨማሪም በወቅቱ በአዲስ መልኩ ተቋቁሞ የነበረው የኢትዮጵያ የሲቪል ማህበረሰብ ጉባኤ፣ በዚህ ጉባኤ ውስጥ ኢትዮጵያ ውስጥ ያሉ የሲቪል ማህበረሰብ ድርጅቶች በሙሉ የሚሳተፉበት ነው እና ከዚህ ጉባኤ ጋር አብረን የሰራንበት ሁኔታ ነበረ እና በሲቪል ማህበረሰቡ የስነ ምግባር ደንብ ውስጥ
የጥቃት ጥበቃ ተካቷል። አንደኛው የተካተተው ጉዳይ ነው ማለት ነው። የግል ስልጠና የሜንተርሺፕ ፕሮግራም ነበረን። ሁለት ዙር ነበረው። እያንዳንዱ ዙር የስድስት ወር ርዝመት ነበረው። የመጀመሪያው የተከናወነው ቅድም እንደጠቀስኩት በኮቪድ ወቅት ነበረ። ስለዚህ በኢንተርኔት ነው የተከናወነው። 8 አሰልጣኞች ሰልጥነዋል እና 9 ድርጅቶች በዚህ ስልጠና ውስጥ ተሳትፈዋል። አሌክስ የግል ስልጠና ፕሮግራሙ በኢትዮጵያ የጥቃት ጥበቃ ማዕከል በጣም ቅድሚያ የሚሰጠው ትልቅ ቦታ የሰጠው ጉዳይ ነበረ እና በመጀመሪያ ዙር በዚህ ስልጠና ውስጥ የተሳተፉ ድርጅቶች 100% አቅማቸውን ለማጠናከር ችለዋል እና በጥቃት ጥበቃ ዙሪያ እንደ ድርጅት ያለንን አቅም ለመጥቃት ለመገምገም የሚያገዝ ነው እና አንድ ለመማር የቻልነው ነገር የድርጅት ባህል እንዴት ሊለወጥ እንደሚችል ሊቀየር እንደሚችል ነው። እና በጥቃት ጥበቃ ዙሪያ ያሉ ስጋቶችን በመለየት እና መፍትሄ በማበጀት ዙሪያ የሚገለገል ነበር። በኢትዮጵያ ማዕከል ካለው የጥቃት ጥበቃ ማዕከል የልምድ ልውውጦች ተደርገዋል። ከናይጄሪያ፣ ከደቡብ ሱዳን ጋር ካሉ ማዕከላት ጋር የልምድ ልውውጥ ተደርጓል። በኢትዮጵያ ውስጥ 2ኛ ዙር የስልጠና ተሰጥቷል እና የክህሎት ክፍተቶችን ለመለየት ተችሏል። በዚህ እና በአጠቃላይ ዘርፉን ለመደገፍም የሚያስችል ሁኔታ ተፈጥሯል ማለት ነው። እና በአጠቃላይ ካደረግናቸው እንቅስቃሴዎች በጣም ፍሬያማ እና ተጽዕኖ የፈጠረ እንቅስቃሴ ነው ማለት እንችላለን ማለት ነው ይህ ስልጠና። ሁለተኛው ዙር ስልጠና የተዘጋጀው የተለዩ ክፍተቶችን መሰረት በማድረግ ነበር። ነገር ግን ሴት አሰልጣኞችን ማግኘት አልቻልንም ነበረ እና የአንድ የተለየው ክፍተት እሱ ነበር እና ቅድም እንደጠቀስኩ 9 ግለሰቦች ከዚህ ስልጠና ተመርቀዋል። እና ከተመረቁ በኋላ አንድ የምርመራ ጥያቄ ቀርቦልን ሴት አሰልጣኝ ተጠይቀን ነበረ። ነገር ግን የሴት አሰልጣኝ እጥረት አለብን፣ ስለዚህ ከዚህ የተማርነው የሴት አሰልጣኞች እጥረት እንዳለና ተጨማሪ ሴት አሰልጣኞች እንደሚያስፈልጉን ነው። በሰሜን ኢትዮጵያ የነበረው ግጭት ሌላ የገጠመ ተግዳሮት ነበር። በተለይ የትግራዩ ግጭት የአማራ ክልል እንዲሁም ሌሎች በሰሜን ኢትዮጵያ ያሉ አካባቢዎች ላይ ተጽዕኖ አሳድሮ ነበር እና በትግራይ የሚገኙ የሲቪል ማህበረሰብ ድርጅቶችን መደገፍ አልቻልንም ነበረ፣ ከጥቃት ጥበቃ ጋር በተያያዘ ማለት ነው በወቅቱ እና ከባድ ግጭት ባለባቸው አካባቢዎች የጥቃት ጥበቃ ስራ መስራት የሚቻልባቸው መገልገያዎችን አዘጋጅተን ነበረ እና ትግራይ የሚገኙ የሲቪል ማህበረሰብ ድርጅቶች ጋር መድረስ ባለመቻላችን እነዚህ መገልገያዎች አሰራጭተናል እና የስልክ መስመሮችን፣ የተለያዩ ዘዴዎችን መጠቀም የሚሉ አካሄዶችን ተከትለናል ማለት ነው።
በተጨማሪ ከተጨባጭ ሁኔታ ጋር የማጣጣም ስራ ሰርተናል። ስራዎችን እና የምናዘጋጃቸውን ማቴሪያሎች ከተጨባጭ ሁኔታ ጋር በሀገሪቱ ካለ ተጨባጭ ሁኔታ ጋር አጣጥመናል እና በሌሎች ሀገሮች በደቡብ ሱዳን፣ በናይጄሪያ የተዘጋጁ ማቴሪያሎችን ከሀገሪቱ ተጨባጭ ሁኔታ ጋር የማጣጣም ስራ ሰርተናል ማለት ነው። እና በዘርፉ ብዙ ልምድ ያላቸው ሙያ ያላቸው ባለሙያዎችን በመጠቀም ማቴሪያሎችን ከሀገሪቱ ተጨባጭ ሁኔታ አንጻር የማስተካከል ስራ ሰርተናል። በተጨማሪም ለህፃናት ጥበቃ በማድረግ ዙሪያ አጭር መምህር ማዘጋጅተናል። በተለይ አነስ ያሉ የሲቪል ማህበረሰብ ድርጅቶች ለህፃናት ጥበቃ ከማድረግ ጋር በተያያዘ ብዙ እውቀት እንደሌላቸው ብዙ ስራ እንደማይሰሩ ስላስተዋልን አጭር መመሪያ አዘጋጅተናል በዚህ ጉዳይ ላይ እና በሶማሊኛ አማርኛም ተዘጋጅቷል። በተጨማሪም በወሲባዊ ትንኮሳ ዙሪያ በአማርኛ የተዘጋጀ ተከታታይ ፖድካስት እና ዌቢናርም ነበር። እና ከአካል ጉዳት ጋር በተያያዘ በምልክት ቋንቋ የተዘጋጁ ማቴሪያሎች እንደሌሉን አስተውለን ነበር። ስለዚህ በናይጄሪያ የተዘጋጀ አንድ ማቴሪያል ወስደን እሱን አካል ጉዳተኞች ወይም መስማት ለተሳናቸው በምልክት ቋንቋ ሊዘጋጅ አድርገናል። የአኒሜሽን ፊልም ማለት ነው። የተለያዩ ማቴሪያሎችን እንዴት ወስደው ሰዎች እንደሚጠቀሙት የተለያዩ መረጃዎች ለማግኘት ችለናል እና በጣም እነዚህ ማቴሪያሎች ወስዶ መጠቀም በጣም የተለመደ ነገር እንደሆነ ለማወቅ ችለናል። እና ይሄ በህፃናት ጥበቃ ዙሪያ የተዘጋጀው የመመሪያ አጭር መመሪያ በብዛት ጥቅም ላይ እንደዋለ ለማወቅ ችለናል። እና ጥናት ከተደረገባቸው ሰዎች ውስጥ 88% የሚሆኑት ይሄ አጭር መመሪያ ጥቅም ያለው ነው፣ ጠቃሚ ነው ብለው እንደሚያስቡ ለማወቅ ችለናል። እና እውቀት ለማሳደግ የሚጠቅም እንደሆነ ለማወቅ ችለናል። እና ባሪሴች ከተማርነው ትልቁ ነገር ምንድን ነው? አንዳንድ መረጃዎችን፣ ማቴሪያሎችን እንዴት ለኢትዮጵያ ወይም ለእያንዳንዱ ሀገር ተስማሚ በሆነ መልኩ ማስተካከል አድርጎ ማዘጋጀት አስፈላጊ እንደሆነ ነው። እና ሌላው ነገር ደግሞ በምልክት ቋንቋ ማቴሪያሎችን ማዘጋጀት ለአሪሴች መጀመሪያ ነበር። በተጨማሪም በጥቃት ጥበቃ ዙሪያ ማህበረሰብ ለመፍጠር ችለናል እና ቴሌግራምን በመጠቀም ነው ይሄ የልምድ ልውውጥ ማህበረሰብ ለመፍጠር ይቻል ነው ማለት ነው። እና ከ80 በላይ አባላት ያሉት ነው። ክፍት ነው ለሁሉም ሰው። ቴሌግራም ላይ ያለ ግሩፕ ነው እና በዚህ ግሩፕ ላይ መረጃዎችን እንለዋወጣለን። ቅድሚያ የሚሰጣቸውን ጉዳዮች ለይተን በማስቀመጥ ማለት ነው።
እና በዚህ የቴሌግራም ግሩፕ ላይ ውይይት የሚደረግባቸው ርዕሰ ጉዳዮች በየሁለት ሳምንቱ ይቀያየራሉ። አሁን ደግሞ ለአሌክስ መድረኩን እለቃለሁ። እና በኢትዮጵያ ማዕከል የልውውጥ ማህበር በማቋቋም ዙሪያ የተሰራው ስራ ለገና በጣም ጥሩ ስራ ነበረ። እና የኢትዮጵያ ብሔራዊ ማዕከል እና የልምድ ልውውጥ ማህበር አቋቁሞ እና ሁለት ማህበረሰብ ቆማል በዚህ ረገድ እና ጥናት ከተደረገባቸው 75% ውይይት ማድረግ የሚቻልባቸው ምቹ የሆኑ ሁኔታዎችን እንደፈጠረ እንደሚሰማቸው አሳውቀውናል። ወደሚቀጥለው ስላይድ እንሄዳለን። በተጨማሪ በገጠር አካባቢዎች ያሉ ድርጅቶች በኢንተርኔት ላይ ያሉ ማዕከላችንን ለመጠቀም እንደተቸገሩ ለማወቅ ችለን ነበር። ስለዚህ በአካል የሚደረጉ ወርክሾፖችን ከ200 በላይ ከሆኑ የሲቪል ማህበረሰብ ድርጅቶች ጋር አድርገናል። ማለት ከአዲስ አበባ ውጪ ካሉ ከ200 በላይ የሲቪል ማህበረሰብ ድርጅቶች ጋር በአካል ተገናኝተን ወርክሾፖችን አከናውነናል። ወደሚቀጥለው ስላይድ እንሂድ። አሁን የመጀመሪያው ምዕራፍ መንዘጋበት ጊዜ ላይ ደርሰናል እና የተገኙትን ውጤቶች እናውቃለን እና የተለያዩ ግምገማዎችን አከናውነናል እና የዘላቂነት ስትራቴጂ በማዘጋጀት ላይ ነን እና ከተለያዩ ባለድርሻ አካላትም ጋር ምክክር እያደረግን ነው። በተጨማሪም ከኛ ማዕከል የተገኙ ትምህርቶችን አደራጅተን ሌሎች ማዕከላትም እንደዚሁ እንዲጠቀሙት እያዘጋጀን ነው ማለት ነው። ቅድም እንደተጠቀሱት ድርጅቶችን እና የሲቪል ማህበረሰብ ድርጅቶችን የሚቀጥለውን ምዕራፍ ለመጀመር ማለት ነው ለይተን በመለየት ላይ እንገኛለን። የኢትዮጵያውን ማዕከል ድረገጽ መጎብኘት ትችላላችሁ። ከድረገጹ የተለያዩ ነገሮችን ዳውንሎድ ማድረግ ትችላላችሁ። እስከ 2023 አጋማሽ ድረስ ስለሚቀጥል ማለት ነው እና በእንግሊዝኛና በአማርኛ የሚገኘውን ስልጠናም ከዛ ላይ መውሰድ ትችላላችሁ እና በሌሎች ሀገራት ማዕከላት የሚሰጡ ዌቢናሮችም ላይ መሳተፍ ትችላላችሁ። እንዲሁም በእነዚህ ማዕከላት ዙሪያ የተለያዩ ወቅታዊ ዜናዎችን ለማግኘት ደግሞ ዓለም አቀፍ መጽሔቱን መከታተል ትችላላችሁ ማለት ነው። አመሰግናለሁ። እና አሌክስን በጣም እናመሰግናለን። ከዚህ በፊት ያለፋችሁበትን ጉዞ ስለገለጻችሁልን እናመሰግናለን። እና ስለ ብሔራዊ የባለሙያዎች ቦርድ በኢንተርኔት ላይ ስለሰራችሁት ስራ፣ በኢንተርኔት ላይ ስለሰጣችሁት ስልጠና፣ ሌሎች ማዕከላት ጋር ያደረጋችሁትን የልምድ ልውውጥ እንዲሁም ከሌሎች ማዕከላት ወስዳችሁ ማቴሪያሎችን ለኢትዮጵያ እንዲማድረጋችሁ ያዘጋጃችሁትን ያቀረባችሁትን እናመሰግናለሁ። የሚቀጥሉት ንግግር የሚያደርጉልን ሰው ሚካኤል ይባላሉ። ጥያቄያችሁን
ኮንትሮል ፓኔሉ ላይ ከታች ጥያቄና መልስ የሚለውን በመጠቀም ጥያቄያችሁን እንድታቀርቡ ጋብዛለሁ። አመሰግናለሁ ለግብዣው። ጥበቃ ማዕከልም የራሴን ልምድ እንዳካፍል ስለጋበዝከኝ አመሰግናለሁ። ጥበቃ ማዕከል በኢትዮጵያ ስለፈጠረው በሲቪል ማህበረሰብ ድርጅት ስለፈጠረው ተጽዕኖ እና ስላመጣው ለውጥ የተወሰነ ንግግር አደርጋለሁ። በኢትዮጵያ የጥቃት ጥበቃ ማዕከል ፕሮግራሙ በኢትዮጵያ ከጀመረ ጀምሮ ስሰራ ቆይቻለሁ። በኦክስፋም የሰው ሀብት እንደምታስታውሱት የተለያዩ የወሲባዊ ትንኮሳ ወሬዎች ነበሩ ከአንዳንድ ድርጅቶች ጋር የተያዙ እና አንዳንድ ዓለም አቀፍ ለጋሾች በጾታዊ ጥቃት ዙሪያ ያላቸው አሰራር ምንድን ነው የሚሉ ጥያቄዎችን ማቅረብ ጀምሮ ነበር። ግን በዘርፉ የእነዚህ ነገሮች እጥረት ነበረ እና የጥቃት ጥበቃ የሚለው ቃል ራሱ በስፋት ጥቅም ላይ የሚውል ቃል አልነበረም እና ብዙ ሰው የሚያውቀው አልነበረም እና አንዳንድ በህፃናት ላይ የሚሰሩ ድርጅቶች የህፃናት ጥበቃ የሚለውን ቃል ይጠቀሙ ነበር። ነገር ግን ከወሲባዊ ብዝበዛ እና ጥቃት ጋር በተያያዘ ጥበቃ የሚለው ነገር በስፋት የሚታወቅ አልነበረም እና በጥቃት ጥበቃ ዙሪያ ግንዛቤ ለሲቪል ማህበረሰብ ድርጅቶች ግንዛቤ መፍጠር ስራ በጥቃት ጥበቃ ማዕከል ተሰርቷል። ብዙ የሲቪል ማህበረሰብ ድርጅቶች በስፋት የተቀበሉት ነበር እና ዓለም አቀፍ ድርጅቶችም ጭምር በደስታ ተቀብለውታል። የጥቃት ጥበቃን በተመለከተ በወቅቱ የነበረው ግንዛቤ በጣም ውስን ነበር እና በግሌ እንደ ኤችአር የቢዝነስ አጋር እንዲሁም የጥቃት ጥበቃ ተጠሪ እንደመሆን ይመጣን በወቅቱ በዚህ ስራ ውስጥ በመሳተፌ በጣም ደስ ብሎኛል እና በዚህ በማዕከሉ ከተዘጋጁ ግብ ማታዎች ተጠቃሚ እንደመሆናቸው ብዙ አካላት ደስ ብሎኛል እና ከጥቃት ጥበቃ ማዕከሉ ጋር በጣም በቅርበት መስራት እድሉን አግኝቼ ነበር እና የተለያዩ ስልጠናዎችን ለማቅረብ ተችሏል ማለት ነው። በኋላ ላይም የማዕከሉ የባለሙያዎች ቦርድ አባልም ለመሆን ችዬ ነበረ። ይህ ደግሞ ማዕከሉ የሚሰራውን ስራ በቅርበት ለማየት እድሉን ሰጥቶኝ ነበር እና ባለፉት 2 ዓመታት በ3 ዓመታት ማዕከሉ ከሰራቸው ስራዎች በጣም ብዙ የሲቪል ማህበረሰብ ድርጅቶች በከፍተኛ ሁኔታ ተጠቃሚ እንደሆኑ ለማወቅ ችያለሁ እና ከማዕከሉ ድጋፍ ተጠቃሚ ሆኗል ማለት ነው እና በኢንተርኔት የተሰጠው ስልጠና በጣም አካላት ተቀብለውታል። አንዳንድ የሲቪል ማህበረሰብ ድርጅቶች ሰራተኞቻቸው ለመጀመሪያ ጊዜ በጥቃት ጥበቃ ዙሪያ ስልጠና ለማግኘት እንደቻሉ በዚህ መድረክ አማካኝነት ሲያወሩ ሰምቻለሁ እና በጣም ተጽዕኖ የፈጠረ እና ፖሊሲዎች ተጽዕኖ ለማሳደር የሲቪል ማህበረሰቦች ፖሊሲ ላይ ተጽዕኖ ለመፍጠር የቻለ ነበር እና የግል ስልጠና ወይም የሜንተርሺፕ ፕሮግራሙ በጣም ብዙዎችን ተጠቃሚ ያደረገ ነበር እና በተጨማሪም በጣም ብዙ የሲቪል ማህበረሰብ ድርጅቶችን ተጠቃሚ ያደረገ ነበር። በግሌ ከማዕከሉ ጋር በሰራው ስራ አንድ የሲቪል ማህበረሰብ ድርጅት ድጋፍ አድርጌያለሁ እና የጥቃት ጥበቃ ምርመራ ፕሮቶኮል እንዲያዘጋጁም እገዛ አድርጌያለሁ እና በማዕከሉ የተዘጋጀ አንድ ፖድካስት ላይም ተሳትፌያለሁ። በተጨማሪም የተለያዩ የተሳተፉ አካላት ከመድረኩ ወይም ከማዕከሉ ተጠቃሚ እንደሆኑ ሳውቅ ይቻላል። በተጨማሪም የኢትዮጵያ የሰው ሀብት ባለሙያዎች ማህበር
ከማዕከሉ ጋር በመሆን የስራ ምልመላ፣ አስተማማኝ ስራ ምልመላ ዙሪያ ስራዎችን ሰርተናል። በተጨማሪም በጥቃት ጥበቃ ምርመራ ዙሪያም ስራዎችን ሰርተናል እና አስተማማኝ የስራ ስፍራ በመፍጠር ዙሪያም ስራዎችን ሰርተናል። በተጨማሪም ከሲኤችኤስ ጥምረት ጋር በመተባበርም ችግሮችን የማጋለጥ ስራም ተሰርቷል። እና በተጨማሪም መልካም ተሞክሮዎችም የተጋሩበት አጋጣሚ ነበር። በተጨማሪም የአካታች ወይም አሳታፊ ስራ በማስተዋወቅ እና በማስፋፋት ውስጥም ተሳትፌያለሁ። የኢሲዲዲ የቦርድ አባልም አገልግያለሁ እና የማክሮ የሚሰራውን ስራ ለድርጅቱ የማስተዋወቅ ስራ ሰርቻለሁ እና የአኒሜሽን ፊልምን በምልክት ቋንቋ በማዘጋጀት የተሰራው ስራ ትልቅ ተጽዕኖ የፈጠረ ነበረ። እናም በአጠቃላይ ያለፉት ጥቂት ዓመታት ተሳትፎ ወይም በማዕከሉ የተሰራው ስራ በጣም በዘርፉ ትልቅ ተጽዕኖ የፈጠረ ነበር ማለት እችላለሁ ማለት ነው። ያለፉት ሁለት ዓመታት በጣም ፈታኝ ነበሩ። ጦርነት የነበረ በመሆኑ እና ማዕከሉ የሰራው ስራ እና የጀመረው ጥሩ ጅማሮ ይቀጥላል የሚል ተስፋ አለኝ እና ጉዞ ጀምረናል፣ ግን ጉዞአችን ገና ብዙ ስራ ይቀረናል ብዬ አስባለሁ። ብዙ ድርጅቶች ማዕከሉ በሰራው ስራና ተልእኮ እምነት አላቸው፣ መቀጠል አለበት ብለው ያምናሉ እና አቅሙ ከተገኘ ተጎጂዎችንም ተጠቃሚ የሚያደርጉ ስራዎች የሚሰሩ ይሆናል እና ወሲባዊ ትንኮሳ የደረሰባቸው ሰዎችም ይህ ማዕከል ከሰራው ስራ ተጠቃሚ ይሆናሉ ማለት ነው። የማዕከሉን ስኬት በጣም ላወድስ እፈልጋለሁ። አመሰግናለሁ እና አመሰግናለን ሚካኤል፣ ልምድህን ስላካፈልከን በኢትዮጵያ የብሔራዊ ባለሙያዎች ቦርዱ አባል በመሆን በሰራው ስራና እንዲሁም በተለያዩ በነበረ ተሳትፎ የነበረን ተሞክሮ ስላካፈልከን እናመሰግናለን። በተለያዩ ድርጅቶች ውስጥ የነበረን ተሞክሮ ስላካፈልከን እናመሰግናለን። ውይይት አድራጊዎቻችንን እናመሰግናለን። አሁን ጥያቄዎች እንቀበላለን። የተወሰኑ የቀረቡ ጥያቄዎች አሉ። ጥያቄዎቻችሁን ለማቅረብ ጥያቄና መልስ ወይም ከታች ኪዌንዴ የሚለውን እንድትጠቀሙ እጠይቃለሁ። የመጀመሪያው ጥያቄ የጥቃት ጥበቃ መልእክቶችን ለማስተላለፍ የሚያገለግሉ
በአኒሜሽን መልኩ የተዘጋጁ ፖስተሮችን ማግኘት የምንችለው የት ነው የሚል ነው የመጀመሪያው ጥያቄ። ቻት ቦክሱ ላይ አስቀምጣለሁ። እነዚህን ማቴሪያሎች በአማርኛ፣ በሶማሊኛ፣ በኦሮምኛ እንዲሁም በትግርኛ ማግኘት ይቻላል። ከሌሎች ሀገሮችም እነዚህን ነገሮች ማግኘት ይቻላል። ማዕከሉ ያዘጋጀዋቸው ማቴሪያሎች አሉ በዚህ ረገድ። የፒኤስኤ ጥምረት ማቴሪያልም አለ እና እነዚህን ማቴሪያሎች ድረገጻችንም ላይ ያጋራን ነው። እዛ ወደዛ ድረገጽ በመሄድ ማግኘት ይቻላል ማለት ነው። እነዚህን ማቴሪያሎች እዚህ ቻት ቦክሱም ላይ አሁን ፌር አድርጋለሁ ወይም አጋራለሁ። ሌላ ጥያቄ አለን። ለሚካኤል ነው የኛው ጥያቄ። ስለ ማዕከሉ በጣም አዎንታዊ የሆነ ንግግር አድርገሃል። ማዕከሉ ሊያሻሽለው ይገባል የምትለው ነገር ወይም ክፍተት አለ ወይ በኢትዮጵያ? አመሰግናለሁ። በጣም ጥሩ ጥያቄ ነው። አሁን ማዕከሉ በጣም ተጽዕኖ ለመፍጠር ችሏል። ብዙ አስተዋጽኦም አድርጓል ለሲቪል ማህበረሰብ ድርጅቶች። በተጨማሪም ግንዛቤ በመፍጠር ለህዝቡ ግንዛቤ መፍጠር ረገድ ስራዎችን ሰርቷል። ነገር ግን በአቅም ውስንነት የተነሳ የባለሙያዎች ቦርድ አባል የነበርኩኝ እንደመሆኑ በመጠን ሽፋኑ ውስን ነበር ማለት እችላለሁ። ኢትዮጵያ ከ100 ሚሊዮን በላይ ህዝብ ያላት ሀገር ናት እና ከ3000 በላይ ድርጅቶች አሏት። ግን አዘዊ መረጃ ውስጥ ይቀርብ እንደሰማችሁት፣ አሌክስ ሲቀርብ እንደሰማችሁት፣ ሶስና ሲቀርብ እንደሰማችሁት ማዕከሉ ሊያዳረስ የቻላቸው ድርጅቶች ምን ያንዱ ናቸው? ኢትዮጵያ በጣም ብዙ ብዝሃ የባህል ብዝሃነት ያላት ከ80 በላይ ቋንቋዎች የሚነገሩባት ሀገር ናት። ነገር ግን ማዕከሉ ሊያዳረሰው በጣም ጥቂት ክልሎችን ብቻ ነው በሀገሪቱ ውስጥ እና ይሄ ደግሞ በጣም በተጨማሪም ውስን ድርጅቶች ነው ማዳረስ ይቻሉ በሀገሪቱ ካሉት አጠቃላይ የሲቪል ማህበረሰብ ድርጅቶች አንጻር ማለት ነው። ነገር ግን ከዚህ በተጨማሪ አንዳንድ የሲቪል ማህበረሰብ ድርጅቶች መልሰው ማዕከሉ ስልጠና ወስደው መልሰው ሌሎች የሲቪል ማህበረሰብ ድርጅቶችን ለማሰልጠን እንደቻሉ ተመልክቻለሁ። ስለዚህ ከዚህ አንጻር ሽፋኑ ምናልባት እዚህ ጋር ከቀረቡ በላይ ሊሆን ይችላል። ነገር ግን የተረጎመባቸው ቋንቋዎች ብዛት ሽፋኑ አቅም ቢኖር ኖሮ ከዚህ በላይ መሆን ይችል እንደነበረ አስባለሁ። አቅም ቢፈቅድ ኖሮ ምናልባት እዚህ ላይ ሶስና መጨመር የምችለው ነገር ይኖር ይሆናል። አመሰግናለሁ። ሚካኤል እስማማለሁ በሰጠው ግብአት ምግብ መልስ። ነገር ግን የጊዜው ስንነትም ነበረ። በዛ ላይ የኢንተርኔት ማዕከል ነው። ስለዚህ ማድረግ የምንችል የነበረው የተለያዩ መረጃዎችን መስጠት፣ በተጨማሪም የኢንተርኔት ስልጠና ማቴሪያሎቻችንም በጣም ጠቃሚ የሆኑ መገልገያዎች ናቸው። ከዛ ውጭ ግን አነስተኛ ፕሮግራም ለመሆኑ መጠን ሁሉም ሰው ጋር ማዳረስ አይቻልም። ነገር ግን ጥረት አድርገናል የቻልነውን ያህል ለማዳረስ እና ያሉትን መገልገያዎችም በሀገሪቱ ቋንቋዎችም ያዘጋጀ ነው። ለዚሁ ነው ሶስትና እናመሰግናለን። ሌላ ጥያቄ አለን። ይህም ለአሌክስ ነው እና ይህም ጥያቄ ከመጽሔት በተጨማሪ ሌላ
የጥበቃ እንቅስቃሴዎችን የጥቃት ጥበቃ እንቅስቃሴዎችን ለመከታተል የሚያስችል ሌላ ዘዴ አለ ወይ? የጥቃት ጥበቃ ማዕከሉን ለመገምገም ማለት ነው። በግምገማ ዙሪያ የቀረበውን ጥያቄ መመለስ ይችላሉ። የማዕከሉ እንቅስቃሴዎች ከመከታተል አንጻር እና ቀጣይነቱን ከመከታተል አንጻር ኢትዮጵያ ውስጥ በነበረበት ወቅት እነዚህ ማቴሪያሎች በተለያዩ ቋንቋዎች ተተርጉመው ጥቅም ላይ ሲውሉ ሰዎች ሲጠቀሟቸው እና ከዛ ባገኙት እውቀት መሰረት ሰዎች ስራቸውን በተለይ መልኩ ሲሰሩ ለማየት ችለናል። ግን የክትትል ጥናት ለማድረግ አስበናል። በሚቀጥሉት ስድስት ወሮች ውስጥ የሲቪል ማህበረሰብ ድርጅቶች ማዕከሉ በሰራው ስራ ምን ያህል ለውጥ እንዳደረጉ ለማየት ማለት ነው እና ቀጣይነት እንዳለው ለማየት ማለት ነው። እና የማዕከሉ ስራ በአጠቃላይ ለዘርፉ ያደረገውን አስተዋጽኦ ለመለካት ትንሽ ከባድ ነው። ኢንተርኔት ላይ የሚሰጥ አገልግሎት ስለሆነ ይህን መለካት ትንሽ ይከብዳል። እና የተደረጉት ነገሮች አሉ ወይ ምናምን የሚሉትን ነገሮች መረጃ በመሰብሰብ ለማየት እናደርጋለን ማለት ነው። በአጠቃላይ ዘርፍ ውስጥ እና ማዕከል ያደረገው አስተዋጽኦ ምን እንደሆነም ለማየት እንችላለን። ስለዚህ በስድስት ወር ውስጥ የምናደርገው የክትትል ጥናት ይኖራል ማለት ነው። እና ሶስት እና ዓለም አቀፍ መጽሔቱን በተመለከተ የቀረበውን ጥያቄ ወደ አንቺ ላስተላልፉ። እና ጥራት ያላቸው ባለሙያዎች አሉ እና ማዕከሉ ወጪውን መሸፈን አይችልም። ነገር ግን የጥቃት ጥበቃ ባለሙያ የሚፈልግ አካል ካለ ጥራት ያላቸው ባለሙያዎች አሉን እና መገኘት የሚችሉበትን መረጃ ማጋራት ይቻላል። በተጨማሪ የተለያዩ መረጃዎችን ለማግኘት ዓለም አቀፉን መጽሔት ለማግኘት መመዝገብን እንመክራለን እና ድረገጻችን እስከ በአውሮፓ ነበር እስከ 2023 ሜይ ድረስ ይቀጥላል ወይም ግንቦት ድረስ ይቀጥላል። በተጨማሪ የሚቀጥለው ሁለተኛውን የማዕከሉን ምዕራፍ የሚረከቡ አካላትን ለጋሾችን፣ የሲቪል ማህበረሰብ ድርጅቶችን እየለየን ነው። የሚቀጥለው ጥያቄ ከተግዳሮቶች ጋር የተያያዘ ነው እና ከዓለም አቀፍ መንግስት ያለው ድርጅቶች በተጨማሪ ትናንሽ ድርጅቶች ጋር መንግስት ያለው ድርጅቶች ጋር የነበረው ጥምረት ምን ይመስላል ወይም አጋርነት ምን ይመስላል የሚል ጥያቄ ነው። ዋና ትኩረት የምናደርገው የሀገር ውስጥ የሲቪል ማህበረሰብ ድርጅቶች ላይ ነው። ብዙ ሀብት የሌላቸው የሲቪል ማህበረሰብ ድርጅቶች ናቸው እና እንደ ባለሙያ የሶስት ቀን ነፃ አገልግሎት በማቅረብ ላይ ነበርን ለእነዚህ ድርጅቶች። በአካል ከኛ ስልጠና በማግኘት እንዲሁም ፖሊሲያቸው በማዘጋጀት ዙሪያ ድጋፍ እንድናደርግላቸው ጠይቀውን የአማካሪዎችን ወጪ ሸፍን ለእነዚህ ድርጅቶች ድጋፍ አድርገናል። አንድ ተሳታፊዎች እንደጠየቁት ብዙ ድርጅቶችን ማዳረስ አልቻለም ነበር። በርካታ የሲቪል ማህበረሰብ ድርጅቶችን ለማዳረስ ጊዜው አልነበረንም። እንደ ሴሴስፒ ካሉ ፕሮግራሞች ጋር እየሰራን ነበረ። ነገር ግን በገጠር አካባቢ የሚገኙ ሲቪል ማህበረሰብ ድርጅቶች አዲስ አበባ ውጭ በመሆናቸው እነሱን ብዙ ለማዳረስ አልቻልንም ነበር። እና የአቅም የገንዘብ ውስንነትም አለ ከዚህ አንጻር። ከዛም በተጨማሪ የአመራሮች ቁርጠኝነት ማነስም አለ። ስለዚህ እነዚህ ውስንነቶች አሉ፣ ግን
አንዳንዶቹን ችግሮች ለመፍታት ጥረት አድርገናል። እናመሰግናለን። አንድ ጥያቄ ልጨምርና ከምስክር ወረቀት አሰጣጥ ጋር የስልጠና የምስክር ወረቀት አሰጣጥ ጋር የተያዘ ነው። የስልጠና የምስክር ወረቀት እንዳልተሰጣቸው ነው አንድ ተሳታፊያችን እዚህ ጋር እየገለጹ ያሉት እና ስልጠናው በጣም ጠቃሚ ነበር፣ ግን የስልጠናው የምስክር ወረቀት አልተሰጠኝም ነበር ያሉት እና ሌላኛው ደግሞ ጥያቄ ደግሞ ምንድን ነው? በሀገር ውስጥ ቋንቋዎች አንዳንድ ጽሁፎችን ማግኘት ስለሚቻልበት ሁኔታ ጥያቄ ያቀረቡ ተሳታፊ ነው። የኢትዮጵያ ማዕከል የመጀመሪያው ምዕራፍ ቢዘጋም እስከ 2024 ድረስ ማግኘት ይቻላል። እነዚህ ማቴሪያሎች ማለት ነው። ለዛሬ ያለን ጊዜ አብቅቷል። በጣም እናመሰግናለን ተወያዮች ላቀረባችሁት ገለጻ፣ ሁላችሁም ላቀረባችኋቸው ጥያቄዎች እናመሰግናለን። ፎርም እንድትሞሉልን እንጠይቃለን። እዚህ ስክሪን ላይ የቀረበውን ፎርም እንድትሞሉልን እንጠይቃለን። አገልግሎታችንን ለማሻሻል ስለሚጠቅመን ማለት ነው ይሄ ፎርም። ጥያቄዎቹን ስክሪኑ ላይ እንደሚታዩችን ጥያቄዎች ክሊክ በማድረግ አንደኛው መልስ ላይ ክሊክ በማድረግ መመለስ ትችላላችሁ እና የኢትዮጵያው የጥቃት ጥበቃ ማዕከል የሰራው ስራ ምን ይመስል ነበር የሚለውንም ነገር ለመለካት ወይም ለመገምገም የሚረዱን ጥያቄዎች ናቸው እና ክሊክ በማድረግ ልትመልሱ ትችላላችሁ፣ ስክሪኑ ላይ የሚታዩትን ጥያቄዎች ማለት ነው። ጊዜያችን ለዛሬ ያለን ጊዜ እዚህ ላይ አብቅቷል። ተወያዮቻችን እናመሰግናለን። ያልተመለሱት ጥያቄዎች የዚህን ዌቢናር የተቀዳውን ዌቢናር በምናቀርባት ወቅት የምናጋር፣ በተጨማሪም ሌሎች ግንኙነት ያላቸው ማቴሪያሎችንም እንደዚሁ የምናጋራ ይሆናል ማለት ነው። ለወደፊቱ የሚከናወኑ በጥቃት ጥበቃ ዙሪያ የሚከናወኑ ዌቢናሮችን በተመለከተ መረጃ ማግኘት ከቻላችሁ መጽሔታችን እንዲደርሳችሁ ተመዝገቡ። ሊንኩን እዚህ ቻት ቦክሳችን ላይ አስቀምጠናል። እናመሰግናለን።